አፋር እስከ መጨረሻ ድረስ አብረን እንሞታለን። እነሱ እዚህ ተመኝቶት ይቀራሉ። ይሄን መንገድ ህዝቡ እንዳለ ወጥቶ ደንበሩን እየጠበቀ ነው እንጂ መቼም አይገባም። በአሁኑ ሰዓት በአፋር አካባቢ እንደምታዩት ምንም አይነት የጦርነት ወይ ደግሞ የስጋት እንቅስቃሴ የለም። እንደምታዩት እዚህ አካባቢ ሲመሰረትም ጁንታ በውሸት ነው የተቋቋመው፣ በውሸት ነው። ስለዚህ ያልገባውን ገባሁ በማለት ህዝቡን በማደናበር ነው ስራው የሚታወቀው ማለት ነው። እዚህ መግባትም አቅምም የለው። እገባለሁ ቢልም ደግሞ አልቆ ነው የሚወጣው። አይገቡም፣ የእውነት ነው የምልህ፣ ሊገቡም አይችሉም። እኛ አልቀን ሊገቡ ይችላሉ፣ እኛ ሞተን። አሁን ግን አይገቡም። ጁንታው በአሁኑ ሰዓት በጀግናው መከላከያ ሰራዊታችን፣ በልዩ ኃይሉ፣ በሚሊሺያው፣ በአካባቢው ህዝብ ድባቅ እየተመታ ነው። ስለዚህ ያለው ሁኔታ እሱ በሚያወራው ሳይሆን የተገላቢጦች ነው።